سمكسار. በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ህይወት አለ። ነውንም ነበረንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ገቢር ገቢር ለሰብ ገቢር ለሰብ እንተ አህቲ ምድረ ወለዳ ወለዳ ገቢር ለሰብ አህቲ ምድረ ወለዳ ወለዳ ስዋስወቅንየ ዘጎንጂ ስዋስወቅንየ ዘጎንጂ ምራፈ ዲመጥሮስ እፀ ዲመጥሮስ ሰግራ ሰዋስወቅንየ ዘጎንጂ እፀ ዲመጥሮስ ሰግራ እደት ሚያዩ ገቢር ለሰብን ተአት ይምረቆለላ አቆለላ ስዋስወቅንየ ዘጎንጂ እፀ ዲመጥሮስ ሰግራ መናሂ ዘወልድ እግዚአብሔር ዘምሮ መናሂ ዘወልድ እግዚአብሔር ዘምሮ ምድ ስዋስወቅንየ ወቅንየ አይብሮ አይብሮ ስዋሱ ምድ አህቲ ዘበዘ ጳውሎስ እስመ በዘ ጳውሎስ ሰብሮ እይደልዋሁ ለሪቅ እግዚያ እግደልዋሁ ለሪቅ እግዚያ ሊቃውንት ጠበብት ዜንዎ አንተ ምስክር ዜንዎ አንተ ምስክር ለሕዝበ አሐቲ ዓለም እስመ በዘ ለሕዝበ አሐቲ ዓለም እስመ በብዙ ስካር ዘበዘ ካራን ነገር ወህዝበ አሐቲ ዓለም ዘበዘ ካራን ምስጢረ የሸጎሩ በብር። ስለ ቅኔና ስለ ግዕዝ ስንናገር ስናስብ እኔ የሚገባኝ ሀገራችን እምቅና ድልብ የታሪክ አሻራ ያላት ሀገር መሆኗን፣ የብራና ጥበብ፣ የስነ ፈለግና የስነ ከዋክብት ሳይንስ ባለቤትም የሆን መሆናችንን፣ ለዚህ ደግሞ የግዕዝ ቋንቋ ሁነኛ ባለቤት መሆኑን፣ ቅኔም በግዕዝ የሚዘረፍባት ብቸኛ ሀገር መሆኗን ስናስተውልና ስናስብ እኛ ኢትዮጵያውያን ምን ያህል የከበረ ማንነት እንዳለን፣ ለዓለም ብዙ የምናስተምረው ብዙ የምንኮራበት አሻራ ያለንና ወላጆቻችን የቀደሙት ወላጆቻችን አሳልፈው የሄዱት ቅርስ ዛሬ ድረስ ምን ያህል የሚያኮራንና አንገታችንን ቀና አድርገን እንድንሄድ የሚያስችለን መሆኑን መረዳት፣ ምናልባት እዚህ ቦታ ቆሞ መናገር ልጅ ለእናቷ ምጥ እንደማስተማር ይቆጠራል። የፊደል ጥበብ፣ የሰዋሶ ስርዓት፣ የቅኔ ጥበብ የጥንታዊና ባህላዊ ዳራዎች ባለቤት ነን። ኢትዮጵያውያን ቃል ብሎ ቋንቋ በአምሮ ሐሳብ ውስጥ የሚገኘውን ክምችት በድምጽ ወደ ውጭ አውጥቶ በማሰማት የሚገለጽ የድምጽ መሳሪያ ነው። የሰው ልጅ የመጀመሪያ የአእምሮ መንፈስ ውድገት የእርስ በርስ መግባቢያ ቋንቋ ለመፍጠር መቻሉ ነው። ሌሎች የአእምሮ መንፈስ ውድገቶች ሁሉ በቋንቋ ላይ የተመሰረቱ ክስተቶች ናቸው። ቋንቋ የአንድ ህዝብ የእርስ በርስ የመግባቢያ መሳሪያ ሲሆን ቃላትን ባረፍተ ነገር እያሳካ የስሜት፣ የፍልስፍና፣ የፍቃድ፣ የፍቅር፣ የደስታ፣ የናፍቆት፣ የትዝታ፣ የተስፋ ምኞት፣ የዜማና ዘፈን፣ የቅርባይነት፣ የመከባበር፣ የሰላም፣ የሐዘን፣ የለቅሶ፣ የቅያሜና ስቃይ፣ የመናናቅና የመሳሰሉት ሁሉ ለጠቢብ ጥበብ የሚጨምር መሳሪያ ነው። ጥበብ ደግሞ ከብርና ከወርቅ መዛግብት ትሻላለች። ጥበብን ከሰማይ በታች በምን ይመስሏታል? ለልብ አስደሳች፣ ለአይን መብራት፣ ለእግር ቅልጥፍና፣ ለደረት ጥሩር፣ ለራስ አክሊል፣ ለአንገት የወርቅ ማርዳ፣ ለወገን መታጠቂያ፣ ለጆሮ ማዳመጫ፣ ለልብ ብልሃት፣ ለምሁራን ትምህርት፣
ለልበኞችና መጽናኛ ለሚፈልጉ ክብር ሰጭናት። መንግስት ያለ ጥበብ አይቆምም፣ ሀብትም ያለ ጥበብ አይኖርም፣ እግርም ያለ ጥበብ በቆመበት አይጸናም፣ ልሳንም ያለ ጥበብ የተናገረው አይወደድም፣ ቅኔም ያለ ግዕዝ አይቆምም። ልሳነ ግዕዝ የሰጠን ቅኔ የሁሉም ጥበባት ቀዳሚ በኢትዮጵያ ጥንታዊነቱና መሰረቱ የተጠበቀ ጥበብ ነው። እኔ የውቀት ክምችት ብቻ አይደለም፣ በቀይ መገዛት በባህል መወረር ከማንኛውም ስልጣኔ ከመጣው በሽታ ፍጹም ነጻ ሆነ ተንስ ተንስ እምርፋቅከ ወልደ ሊቃውን ትቅኔ ተንስ ተንስ እምርፋቅከ ወልደ ጠቢባን ቅኔ ወልደ ሊቃውን ትቅኔ ሊቃውንተ ታክብር በሕገ ሊቃውንት በዘ ሊቃውንት ኩርጓኔ ይበል ተንስ ተንስ እምርፋቅከ ወልደ ሊቃውን ትቅኔ ሊቃውንተ ታክብር በዘ ሊቃውንት ኩርጓኔ። አዎ ፈጸምተ ትእዛዙ ለአብ አዝማደ ፈጽሞ ትእዛዘ ፈጸምተ ትእዛዙ ለአብ አዝማደ ፈጽሞ ትእዛዘ ሀበ ወርቀ አስተናስኡነ ላህመነ ግዘ። የቅኔ ፍልስፍና ጥንታዊ ባህሉን እንደጠበቀ የፊደልና የሰዋሶ ስርዓቶቹም ስነ ፍጥረታዊ ተፈጥሯቸውን ሳይለቁ አመክኖያዊ ስልታቸውን ጠብቀው ለእኛ ደርሰዋል። ከእኛ መድረሳቸው ብቻ ሳይሆን ልብ ብሎ ላስተዋላቸው የሰው ልጆችን ያስተሳሰብ ምጥቀት የሚመሰክሩ ጥበባት ናቸው። ሳያደንቁ ለማለፍ አይቻልም። ኢትዮጵያውያን በክርስትና ክንፍ ላይ ሆነው አየር አየራት ወጥተው እመቀመቃት ወርደው የነገሮችን ባህሪ ለመመርመርና ለመረዳት ይህሊና ጥረት አድርገው ከብዙ የሐሳብ ትክክለኝነትና ድርጊት ደርሰዋል። የሰው ልጅ የስልጣኔ ታሪክ መጥቀስ ወይም መቅለስን ጀምር ለግዕዝ የስልጣኔ መነሻ ይሆናል ተብሎ ይታመናል። ወደዚህ ዓለም የመጣው የሰው ልጅ በየዘመኑ በምድር ላይ የተለያዩ ዘመን የማይሽራቸው አሻራዎችን ትቶ አልፏል። የሰው ልጅ በኖርባቸው ዘመናት ውስጥ ጥልቅ ሐሳቦችን፣ አስደማሚ ጥበቦችን፣ የሥነ ሕንፃ ውጤቶች፣ ቴክኖሎጂዎችን፣ ለሕይወት የተመቹ የኑሮ ዘይቤዎችን መጠቀም ከጀመረ አጭር ጊዜ መሆኑን ከታሪክ መረዳት ይቻላል። እነዚህ የሰው ልጅ ዕውቀቶች እየዳበሩ ማኅበራዊ ሕይወት ፖለቲካዊና ኢኮኖሚያዊ መሰረቶቹን እንዲለውጥ አስችለውታል። ይህ ጅማሮ ቢርቅ 10,000 ዓመት ቢቀርብ 7,000 ዓመት እንደሚሆን ጥናቶች ያሳያሉ። የደረስንበት የሰው ልጅ አኗኗር ስርዓት ባጭሩ ሕይወት መሰረቱ ጥንታዊ ስልጣኔ ነው። በዚህ ጥንታዊ ስልጣኔ ውስጥ የጎላ ድርሻ ያለው የግዕዝ ስልጣኔ እንደ አንድ የስልጣኔ አውድ ቢጠቀስ የሚያስበት አይደለም። ዕውቀት ሐሳብን፣ ሥራን፣ ተስፋን ለትውልድ በሚበጃት መንገድ ለማስቀመጥ ጽሑፍ ዋነኛ መሣሪያ ነው። የስልጣኔና የባህል መገለጫ ነው። በዚህ ረገድ የኢትዮጵያ ስልጣኔ ተጽፎ ከቆየባቸው ቋንቋዎች አንዱ የግዕዝ ቋንቋ ነው። ያ ዘመን ደግሞ የግዕዝ የስልጣኔ ዘመን ነበር ለማለት ይቻላል። ሀገራችን ኢትዮጵያ የጥንታዊ ስልጣኔ ከፈለቀባቸው አካባቢዎች አንዷ መሆኗ በታሪክ የታወቀ ነው። ስልጣኔው በግብርና ምርታማነት የሚጠቀስ ነው፣ በእንስሳት እርባታ የሚጠቀስ ነው፣ በንግድ፣ በመንግስት ምስረታ፣ በገንዘብ አጠቃቀምና በድንጋይ ላይ ጽሑፎች፣ በሐውልት ማቆምና በኪነ ሕንፃ የሚገለጽ ስልጣኔ ነው። በመሆኑ ሀገር በቀል የሆነ እውቀት ያለን መሆኑን አመላካችና አረጋጋጭ ነው። ከዚህም በላይ በተለይ በአክሱም ስልጣኔ ዘመን በግሪክ በሳቢያን ቆይቶን በግዕዝ ሲጻፍ እንደነበር የታሪክ መጻሕፍት ያስረዳሉ። በተለይ የክርስትና ሃይማኖት በአራተኛው መቶ ክፍለ ዘመን በሀገራችን ከገባ ጀምሮ የግዕዝ ዋና የጽሑፍና የመግባቢያ ቋንቋ እየሆነ መጥቷል። የግዕዝ ጽሑፍ እያደገ መጥቶ ለዛሬው የአማርኛ ፊደልም መሰረት ሆኗል። ለዚህ ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጻፊያ፣ የመቀደሻ፣ የመስበኪያ፣ የማስተማሪያ ቋንቋ ሆኖ ደረጃውና ስፋቱ እየቀነሰ ቢመጣም
እስካሁን ያገለገለ ቆይቷል። እውነቱን ለመናገር ግዕዝም ቅኔም ያደገ እየበለጸገ እየሰፋ እንዲመጣ እና ደረጃውን ጠብቆ እንዲጓዝ ያደረገችው ባለውለታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናትና በእውነቱ ምስጋና ማቅረብ ይገባል። በመሆኑም የቤተክህነት ሊቃውንት ብር ቀርጸው ወይ አሽለው ቀለም በጥብጠው ብራና ፍቀው አያሌ መጻሕፍት በግዕዝ ጽፈዋል። መጻሕፍቶች በእድሜ ብዛታቸው ሳይሆን በውስጣቸው ባያዙትም መንፈሳዊ ጥበባዊ እና ሀገር በቀል ዕውቀቶች ምክንያት ውድ ሀብት በመሆናቸው የሀገራችን ባህላዊና መንፈሳዊ ቅርስ ሆነው ግዕዝን የኢትዮጵያ ስልጣኔ መሰረት የሚያደርጉ ናቸው። ዶክተር ይልቃል ከፈለ የአማራ ክልላዊ መንግስት ትምህርት ቢሮ ኃላፊ ቅኔ የግዕዝ በረከት በተሰኘው የጥናትና ምርምር ጉባኤ ላይ ከተናገሩት ስለ ቀደምት አባቶቻችንና ጥንታዊ የሀገራችን ታሪክ የተሻለ ዕውቀት ማግኘት የቻልነው ሀገራችን በሺህ ለሚቆጠሩ ዓመታት የሥነ ጽሑፍ ባለቤት ሆና በመቆየቷ ነው። ከክርስትና በፊት የነበረው የሳባ ቋንቋ ነበር። የሳባ ቋንቋ ብዙም ሳይቆይ በደአማት ቋንቋ ተለወጠ። ደአማትን በመተካት ከክርስትና በኋላ በተለይ ደግሞ ከአራት መቶ ክፍለ ዘመን ወዲህ የግዕዝ ቋንቋ በስፋት ጥቅም ላይ መዋል ጀመረ። እንደ አንዳንድ ምሁራን እምነት ግዕዝ ከክርስቶስ ልደት በፊት ጀምሮ በብሉይ ኪዳን ዘመን በአክሱም ትምህርት ቤት በማስተማሪያ ቋንቋነት ያገለግል ነበር። እነዚህ ወገኖች ለአባባላቸው እንደ ማስረጃ አድርገው የሚያቀርቡት በ970 ቅድመ ልደት ክርስቶስ የብሉይ ኪዳን መጻሕፍት በተለይም አምስቱ ብሔረ ኦሪት ወደ ግዕዝ ተተርጉመው ነበር በማለት ነው። ይህን ጉዳይ አለቃ ኪዳን ወልድ ክፍሌን የመሳሰሉት ሊቃውንት አይቀበሉትም። አለቃ ኪዳን ወልድ ግዕዝ ወደ ኢትዮጵያ ገብቶ ጥቅም ላይ የዋለው ከክርስቶስ ልደት በፊት ከ3600 ዓመት በያዕቆብ ዘመን እንደነበር በመጽሐፋቸው አስፍረዋል። ትግርኛና አማርኛ ከግዕዝ የተወለዱ ናቸው የሚለውን ሐሳብ ጨምሮ ቋንቋው ከግዕዝ በኋላ የበቀለ ወይም የተፈጠረ ሳይሆን በአዳምና በሔዋን ጊዜ የነበረ የመላእክት ቋንቋ ጭምር ነው የሚል ሐሳብ ይሰነዘራል። ለዚህም በርካታ ምክንያቶች ይቀርባሉ። ከነዚህ ውስጥ አንዱ የዓለም ቋንቋ ሁሉ በየነገድ ስም ሲጠራ ግዕዝ ብቻ በማንም ስም አልተጠራም በራሱ ገንዘብ እንጂ የሚለው ነው። በሌላ በኩል ግዕዝ ማለት አንደኛ መጀመሪያ ማለት ነው። ግዕዝ ሕይወት፣ ዕውቀት፣ ምስጢር ማለትም ነው። ግዕዝ የአዳም ቋንቋ ነው። ይህን አባባል ሲዲ ጳውሎስና አልም ዮሐንስ የተባሉ ጀርመናዊ የሥነ ልሳን ተማራማሪዎች እውነት ነው በማለት አረጋግጠዋል። የሰው ልጅ ቋንቋ አንድ በነበረበት ጊዜ መነጋገሪያ ቋንቋው ግዕዝ ነበርም ይላሉ። የአንድ አገር ቋንቋ ሆኖ ያልተጠቀሰው ለዚህ ነውም ባይ ናቸው። የግዕዝ ቋንቋ እድገት በዋናነት የሚያያዘው ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ጋር ነው። የኢትዮጵያ ጥንታዊ ሥነ ጽሑፍ በአጠቃላይ የተጻፈው በግዕዝ ሲሆን በአሁኑ ወቅትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ ካቶሊካውያን መንፈሳዊ መገልገያ ቋንቋ በመሆን ያገለግላል። ኢትዮጵያ በመጀመሪያ ብሉይ ኪዳንን ከዕብራይስጥ፣ አዲስ ኪዳንን ከግሪክ ቋንቋዎች እየተረጎመች ተጠቀመች። ግዕዝ ሕዝባዊ ቋንቋ ብቻ ሳይሆን የሥነ ጽሑፍ ቋንቋነቱም ለብዙ ጊዜ በውል የተረጋገጠበት ወቅት ነበር። ይህም ኢትዮጵያን በራሷ ቋንቋ ቅዱስ መጻሕፍትን ከጻፉት የመጀመሪያዎቹ የዓለም አገሮች መካከል አንደኛዋ፣ ከአፍሪካም የመጀመሪያዋ አድርጓታል። በ13ኛው ክፍለ ዘመን በኋላ በአብዛኛው የቤተ ክርስቲያን ቋንቋ እየሆነ መጥቷል። በመሆኑም ቤተ ክርስቲያን የተለያዩ ጽሑፎች እየጻፉ ቀጥለዋል። ዋና ዋናዎቹንም መጥቀስ ይቻላል። በውጭ ቋንቋ የተጻፉ ከመጽሐፍ ቅዱስ ጀምሮ ድንቅ የሆኑ በቤተ መንግሥትም ፍትሐ ነገሥትን ጨምሮ ወደ ግዕዝ ነው መጀመሪያ የተተረጎሙት። ግዕዝ ያለ ቤተ ክርስቲያን ሥራ የሚታሰብ አይደለም። ከዚህም በላይ ለቤተ መንግሥት አገልግሎት ለመስጠት ቤተ ክርስቲያን የተማረ ሰው መፍለቂያ እና የዘመናዊ ትምህርትም ቢሆን በትንሹም ሀገርኛ እንዲሸት ያደረጉት
ከቤተ ክርስቲያን የወጡ ሊቃውንት ነበሩ። በሀገራችን ዘመናዊ ትምህርት ሲጀመር አብዛኛው የግብረ ገብ ትምህርት መምህራን የቋንቋ መምህራን የነበሩት ከቤተ ክርስቲያን የወጡ ሊቃውንቶች ነበሩ። ከዚህም በላይ በኢትዮጵያ የሥነ ጽሑፍ ታሪክ በቲያትር በልቦለድ በግጥም በቅኔና በሌሎች ጉዳዮች ግንባር ቀደምት ሆነው የወጡት ከቤተ ክርስቲያን ትምህርት የተገኙ ናቸው። ቀደምት መዋለ ዜና ጻፊዎችን ትተን እነ መላኩ በጎሰው፣ ቀንጌታ የፍታሄ ንጉሴ፣ አዲስ አለማየሁ፣ ብላቴ መርሴ ሀዘን ወልደ ቂርቆስ፣ ብላቴ ጌታ ህሩይ ወልደ ስላሴና እነ ፕሮፌሰር ጌታቸው ኃይሌ አማርኛን ለማሰደግ ለማበልጸግ የቻሉት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በግዝ ትምህርት ያገኙት እውቀት ልምድ መሆኑ በምሳሌነት የሚጠቀስ ነው። በመሆኑም የግዝ አስተዋጽኦ ለዘመናዊ ትምህርትና ለአማርኛ ቋንቋ እድገት ወሳኝ መሆኑ የሚታበል አይደለም። ቅኔያዊ ጨዋታ በአእምሮ ሲሞላ እድሜን ያረዝማል እንደማቱ ሳላ ምድር ሁሉን ነገር ተሸክማ ስትኖር የሚከብዳት የለም ከሰነፍ ሰው በቀር። የሰው ልጅ ሞኝ ነው አንጎለ ፈዛዛ ወተት እየሸጠ አረቅ የሚገዛ። ፊደል ተቀናጅቶ ፊደል ተሰድሮ ፊደል ተሰልፎ ከቃላት ሲስማማ ልብ ያለው ልብ ይበል ጆሮ ያለው ይስማ። ዘመን ተሻጋሪ ለባህሉ ጥንቁቅ ትህትና ገንዘቡ ፍልስፍናው ምጡቅ ለትውልድ ትውልድ እውቀት የሚሰንቅ። አመሰግናለሁ። ከልቦናው ጓዳ ጥበብን የሚያፈልቅ ጥበብ የሚያራቅቅ ስለ ግዕዝ ቋንቋ የኔታ ቢጠየቅ አ በ ገ ደ ወይም ሀ ለ ሀ መ ወይም መ ል እ ክ ተ ብሎ ፊደላትን ቆጥሮ የትየለሌ ዓመት የግዕዝን ጥበብ ምስጢሩን ተምሮ በጥበብ ወንጭፉ ታሪክን ወንጭፎ ከዘመን አሻግሮ ከዚህ ከኛ ዘመን እስከ ዛሬ ድረስ ከርትሶ በብዕር ወክርታስ ከልቡናው ጽላት ታሪክን ሰነደ ለልጆቹ ሊያወርስ። ያ የንታዬ የሚሉት ያ የተራቀቀ የሚበላ እንዳየ እንደ ግዙፍ አሳ ከታች ውቅያኖስ ወርዶ እየጠለቀ እንደ ሰማይ ንስር ከላይ ወደ ሰማያት በሮ እየመጠቀ ከእውቀት ማማ ላይ ስንቱን አዘለቀ። ታዲያስ በእንተ ግዕዝ የሊቃናቱ ሊቅ የኔታ ቢጠየቅ እናት ኢትዮጵያ እርሷ በሰራችው በዚያ በትልቅ ቋት የንታዬ የፈጨው አግሮ ትውልድ ይበላው ዘንድ ለዘመን አዝማናት። እናት ኢትዮጵያ እርሷ በሰራችው በዚያ በትልቅ ቋት የኔታ የፈጨው ከምሮት ያደረው ያ የታሪክ ዱቄት በትውልድ ተጋግሮ ትውልድ ይበላው ዘንድ ለዘመን አዝማናት። አይ በእንተ ግዕዝ የሊቃናቱ ሊቅ የኔታ ይጠየቅ። የሚያነብ ካለ ለአናቢ የሚቸር
ቆልፎ ከውቀቱ ከአእምሮው ሰሌዳ ለተመራማሪው ሳይሳሳ የሚሰጥ ቁጥርጥር አድርጎ ቋጥሮ ካስቀመጠው ከልቡናው ጓዳ ይህን የታየኮ ነው የታሪክ አቅማዳ። ስለዚህ ስለ ግዕዝ ቋንቋ የሊቃናቱ ሊቅ የኔታ ቢጠየቅ ከትውልድ ሀገሩ ግዕዝ ጠፍቷል ሲባል የኔታየ ሰምቶ የሰማ ይናገር የቀበረ ያርዳ ተረቱን ተርቶ ስንዴውን ከእንክርዳድ አበጥሮ አምርቶ እንቦጩን ከውሃው ነቃቅሎ አጠራርቶ ሙሉ ቀን አረካን ከአባይ ዳር ከትውልድ ሀገሩ ግዕዝ ጠፍቷል ሲባል የኔታየ ሰምቶ የሰማ ይናገር የቀበረ ያርዳ ተረቱን ተርቶ ስንዴውን ከእንግርዳድ አበጥሮ አምርቶ እንቦጩን ከውሃው ነቃቅሎ ለይቶ በአማን አረካን ከአባይ ዳር ቀርቶ ይትባረክ አረካን ከአባይ ዳር እውቀት ተዘርቶበት ጥበብ ያበቀለ የአባቶች ባድማ ግዕዝ ልሳናችን የባህል ዘመመን የጥበብ አውድማ አንዱ ጠፋ ሲለው ሌላው ሞተ ብሎት ሲፈለግ በዓላማ ሲፈለግ እንቦጭ አጥፍቶት ነው ከመሬት ነው ተብሎ ሲፈለግ በሻማ ሲፈለግ እዚያ ማዶ ሀገር ኮበለለ ተብሎ የትላንቱ ዋዜማ ሲፈለግ ከሰማይ ነው ተብሎ በመላእክት ሰፈር በኢዮር ወራማ ሲፈለግ በሀገር በቀል ሊቅ ሲመረመር ነርቶ በድካም ወጣማ የግዕዝ አድራሻው በአባይ ተፈልጎ ባህር ዳር ተሰማ። በሀገር በቀል ሊቅ ሲመረመር ነርቶ በድካም ወጣማ የግዕዝ አድራሻው በአባይ ተፈልጎ ባህር ዳር ተሰማ። አባ እንድርያስ የቅኔ ተማሪ የአማርኛ ግጥም እኔ በልሳነ ግዕዝ በጥሬው ቋንቋ ሲተረጎም ቀነየ ገዛ ከሚለው የግዕዝ ቋንቋ ግስ የተገኘ ጥሬ ዘር ነው። በሌላ ብሂልም ቀነየ ገዛ የሚለውን የግስ አንቀስ ያስገኘ ጥሬ ዘር ነው። ትርጓሜውም መገዛት ማለት ነው። የውስጥና የውጭ ሕዋሳትን ለህሊና አስገዝቶ በሰከነ መንፈስና በተመስጦ ወይም ቁርጥ ባለ ሐሳብ ላይ የሚታሰብ ስለሆነ ቅኔ የሚለው ስያሜን ሊያገኝ ችሏል። ይህ ይታወቅ ዘንድ በተመስጦ ቅኔ በመቁጠር ላይ ያለና በቅኔ ምስጢር ልቡ የተሰወረ ሰው ቅኔ በሚቆጥርበት ወይም በሚያስብበት ጊዜ ባጠገቡ ወይም በፊቱ የሚደርሰውን ወይም የሚያደርገውን እያየ አያይም፣ እየሰማም አይሰማ። በጎንደር ዘመነ መንግሥት ጊዜ የጎንደር ደብረ ቁስቋም አለቃ በልፍኛቸው ውስጥ ምንጣፋቸውን አስነጥፈው መጻሕፍቶቻቸውን በፊታቸው ደርድረው ለባለ ቁስቋም የሚቀኙትን ቅኔ ሲያስቡና ሲቆጥሩ ወይም ሲያወጡ ሲያወርዱ ንጉሡ ዘው ብለው ሲገቡ ልባቸው ተመስጦ ሳያዩአቸው ቆመው እንዳሉ ቀሩ። ንጉሡም ነገሩ ገርሟቸውና ደንቋቸው በሳቸው አጠገብ አልፈው ካልጋ ላይ ተቀምጠው ፍጻሜውን ለማየት ሁኔታውን ይጠብቁ ጀመር። በዚህ ሁኔታ ንጉሡ ብዙ ጊዜ ካጠፉ በኋላ የደብረ ቁስቋሙ አለቃ አእምሯቸው ሲመለስ ንጉሡ ተቀምጠው ሲያዩ ደንግጠው በመነሳት ንጉሡን እጅ ነሱ። ንጉሡም ምንድን ነው ምን ሆነ ነው ብለው ቢጠይቋቸው ጃንሆይ ቁስቋምን ያክል ደብር አምነው ሾመውኛል። ለበዓል የተሰበሰበው ሰው አለቃው ምን ይናገር ይሆን እያለ ዓይን ዓይኔን ሲያየኝ ያልሆነ ነገር ቢሰማ ደብሩን አዋርደዋለሁ፣ ጃንሆይን አሳማለሁ፣ እኔም አፍራለሁ ብዬ ቅኔ ስቆጥር ነበር አሉ ይባላል። ከቅኔ ኅብረ ቃላት ውስጥ ከሐዘን የሚያጽናኑ፣ ከብስጭት የሚመልሱ፣ ትዕግሥትን የሚሰጡ፣ የሰውን ግብዝነት የሚያስረዱና እነዚህን የመሳሰሉትን ሁሉ ሐሳቦች እናገኝባቸዋለን። የሰውን ልቦና ከክፉ ሐሳብ የሚመልሱ፣ ወደ እግዚአብሔር መንገድ ለመምራት የሚያግዙ ቅዱሳት መጻሕፍትን
የተከተሉ ናቸው። ቅኔ ተቀኘ፣ ሙሽ ወጣ፣ ግጥም ገጠመ፣ አራቆ ተናገረ፣ አዜመ፣ አንጎራጎረ፣ መራ ተብሎ ከሚተረጎሙ ግስት የተገኘ ጥሬ ዘር እንደሆነም የቅኔ ሊቃውንት ያስረዳሉ። በአጠቃላይ የቅኔ ትርጉም ሰው ከራሱ ከልቦናው አንቅቶ አመንጭቶ ለፈጣሪው አዲስ ምስጋና ለማቅረብ በፈለገ ጊዜ ምሳሌ መስሎ ከሚስጥር ሚስጥር አማርጦና አራቆ ቤት በመምታትና ግጥም በመክተም በልቡ ውስጥ ያለውን ዕውቀትና ደረጃ ለሌላው የሚገልጽበትና የሚያስረዳበት የሚስማማውንም ልቦና የሚያነቃቃበት የሚያራቅቅበትና የሚመስጥበት ድርሰት እንደሆነ እኒው ሊቃውንት ያብራራሉ። ትናንተኝተው ለሊት አንቀጃበረኝ አሉት፣ ሐሰትም አይደለ እውነት ይሁሉ ያለሙት። ረጅም አይደለ አጭር፣ ወፍራም አይደለ ቀጭን፣ ታግሎ የጣለኝ ከሰው ደጅ እኔን ያህል ነው እንጂ። መስፍን የመስፍን ልብስ መልበስ ሲገባው ትንሽ መጠቃቀም ነበረ ሥራው። በብሉይ ኪዳን ዘመን የተዋህዶ ትምህርት ሲሰጥ የነበረው የአምልኮቱ ማስፈጸሚያ በነበሩት ምኩራቦች ዙሪያ ነበር። ከክርስትና እምነት መስፋፋት በኋላ ለተቋቋሙት የአብነት ትምህርት ቤቶች እንደ መነሻና እርሾ ሆነው አገልግለዋል ተብሎ ይገመታል። የመጀመሪያው የሀገራችን የአብነት ትምህርት ቤት የተቋቋመው በአክሱም ነው። ይህ ትምህርት ቤት ቅዱስ ማርቆስ በ45 ዓመተ ምህረት በእስክንድሪያ፣ ቅዱስ አግናጢዮስ በአንጾኪያ፣ ከሳቴ ብርሃን ቅዱስ ጎርጎሪዎስ በአርማንያ ካቋቋሟቸው የመጽሐፍ ቅዱስ ትምህርት ቤቶች በአይነቱም በይዘቱም የተስተካከለ ነበር። ምንም እንኳን ግዕዝ ከቤተ ክርስቲያን አገልግሎት ጋር ተያያዥነት ያለው ቢሆንም በአጠቃላይ በመሠረተ ሐሳብ ደረጃ እንደ ቋንቋ ሊቆጠር እንደሚገባ የሚናገሩ በዚህም ላይ የሚሰሩ እንቅስቃሴዎች እየታዩ ይገኛሉ። ቅኔ የግዕዝ ገጸ በረከት በሚል ርዕስ በባህር ዳር በተካሄደው የጥናትና ምርምር ጉባኤ ላይ ሲገለጽም ሰንብቷል። በሀገራችን አዲስ ማንነትን የመፈለግ መነሳሳት እየታየ ይገኛል። ወደ ውስጥ መመልከት፣ ባህልን መፈተሽ፣ መቀበል አስፈላጊነቱ እየታመነበትም ይገኛል። የግዕዝና የቅኔ ጉዳይ የሕዝብና የተቋማት መነሳሳትም እየተስተዋለበት ይገኛል። አቶ አለማየሁ ጌታቸው በባህልና ቱሪዝም ሚኒስቴር የቋንቋና የጋራ ባህል እሴቶች ዳይሬክቶሬት ዳይሬክተር ይህንን ያብራሩታል። ከዚህ በፊት ወደ 4 ጉባኤዎች አከናውነናል። በ2006 ዓ ም ከትግራይ ባህል ቱሪዝም ኤጀንሲ እና ከአክሱም ዩኒቨርሲቲ ጋር በመሆን ግዕዝና ቅዱስ ያሬድ በሚል የመጀመሪያ ጉባኤ አድርገናል። በዛም ጉባኤ ላይ ወደ 6 ጥናታዊ ወረቀቶች እንዲቀርቡ አድርገናል። በዋነኝነት ግዕዝ በሀገራችንና በዓለም አቀፍ ደረጃ ምን እንደሚመስል በዶክተር አምሳሉ የቀረበው ዋነኛው ወረቀት ነው። በዚህም በተለያዩ የዓለም ሀገራት ወደ 17 ዩኒቨርሲቲዎች ግዕዝን እንደ ትምህርት ክፍል እና እንደ ትምህርት የሚሰጡ እንዳሉ ለመረዳት ይችላል። በአገራችን ደግሞ ያለው በዛን ሰዓት ጥናቱ በተከናወነ ጊዜ በአዲስ አበባ ዩኒቨርሲቲ በሁለተኛና በሶስተኛ ዲግሪ በጥንታዊ የጽሁፍ ጥናቶች እንደሚሰጥ ብቻ እንጂ ግዕዝን ለይቶ እንዳልነበር፣ ግዕዝ ግን እንደ ትምህርት አይነት እንደ ኮርስ በአዲስ አበባ ዩኒቨርሲቲ በቋንቋ ትምህርቶች ላይ እንደ ኮርስ 2 ኮርሶች ይሰጣል። እንደዚሁም በቅድስት ስላሴ መንፈሳዊ ኮሌጅ እንደ ትምህርት በዲፕሎም ደረጃ ይሰጥ እንደነበር ብቻ ነበር የዛን ጊዜ ማተት ማወቅ የተቻለው። አጠቃላይ ደግሞ ስለ ግዕዝ የተለያዩ ወረቀቶች እና ስለ ቅዱስ ያሬድ የቀረበበት ጉባኤ ነበር። ያን አስከትሎ በባህር ዳር ሁለተኛውን ጉባኤ ከአማራ ክልል ባህል ቱሪዝም ቢሮ እና ከባህር ዳር ዩኒቨርሲቲ ጋር በጋራ ለማዘጋጀት ሞክረናል። በዚህም ወደ 9 ወረቀቶች እንዲቀርቡ ሞክረናል። በዋናነት የዛን ጊዜ የነበረው ጭብጥ ግዕዝና ስነ ጽሁፉን በተመለከተ ነው። በዛ ጉባኤ ስለ ሄኖክ መጽሐፍ ስለ መጽሐፍ ሄኖክ እና ስለተለያዩ ጉዳዮች ለማየት ሞክረናል። ሶስተኛውን ጉባኤ ያደረግነው ጅማ ዩኒቨርሲቲ ኦሮሚያ ባህል ቱሪዝም እና የእኛ ባህል ቱሪዝም ሚኒስትር ያው ከተጠሪ ተቋማትም ጨምሮ ማለት በጋራ ነው ያዘጋጀነው። በዋናነት ትኩረት አድርገን የነበረው እዛኛው በግዕዝ በደቡብና በደቡብ ምዕራብ ኢትዮጵያ ምን ይመስላል
የሚል ነበርና በዋናነት በተለይ በዶክተር ስርጉ ገላው የቀረበ አንድ ጽሑፍ ነበር። በተለይ የኦሮሞ ሊቃውንት ግዕዝ ላይ የነበራቸው አስተዋጽኦ እስከምድረስ ነው ሲባል እንዲያውም አጠቃላይ የአጻጻፍ ስርዓቱን እስከመቀየር ያደረሰ በተለይ በ15ኛው ክፍለ ዘመን ወርቃማ ተብሎ በሚታወቀው ማለት ነው። በዛ ክፍለ ዘመን ላይ በነበሩ የግዕዝ ስነ ጽሑፍ ሀብቶች ላይ ትልቁን ተጽዕኖ ያሳደሩት የኦሮሞ ሊቃውንት ናቸው። በተለይ ከወለጋ አካባቢ ከግንደብረት አካባቢ የሚመጡና አብዛኞቹ ጎጃም ላይ የቅኔ መምህራን ተብለው የሚሰየሙት የነበሩ እንደነ አለቃ ወልደ ኢየሱስ ዋቅጅራ እንደ አለቃ ጤኖ ወዘተ ያሉ እንደነበሩ በጥናቱ ለማየት በጉባኤውም የነበረው መንፈስ ለካ ስለ ግዕዝ ያለን እውቀት ምንም ነው የሚል ነበርና ይሄ አጠቃላይ ግንዛቤውን አስፍቷል። ከዛም ባሻገር በደቡብ ምዕራብ ኢትዮጵያ በተለይ በዘዋይ አካባቢ ያሉ የግዕዝ ሀብቶች የስነ ጽሑፍ ሀብቶች እንደዚሁም በደብረ ማርቆስ አካባቢ ያሉ የጽሑፍ ሀብቶች የስነ ጽሑፍ ሀብቶች ለመዳሰስ ተሞክሯል። እንደጠቃላይ 9 ነበረ። በ2009 ግን የሶስቱን ጉባኤዎች ውጤቶችም ማየት ነው የሞከርነው። ከጉባኤ ከማከናወን ይልቅ ምን አመጡልን፣ የምንፈልገውን ውጤት አንጥተዋል ወይስ አላመጡም በሚል ለማቃኘት ሞከርን። በእርግጥም ነው ግንዛቤዎች አድገዋል። ብዙ ዩኒቨርሲቲዎች የተማሪዎች በግዕዝ ላይ ክበባት እየመሰረቱ ለምሳሌ ወልዲያ፣ መቀሌ፣ አዲስ አበባ፣ ጎንደር ተማሪዎች ክበባት እየተሰበሰቡ እየተስፋፉ ግዕዝን ራሳቸውን በተነሳሽነት እየተማሩ በበርካታ የቤተክርስቲያን እና ቤተክርስቲያን ቀመስ የአንደኛ ደረጃ እና የሁለተኛ ደረጃ ትምህርት ቤቶች ግዕዝ እንደ ትምህርት አይነት ይሰጣል። በባህር ዳር ብቻ ወደ 9 ትምህርት ቤቶች በ2008 እንደነበሩ ለማወቅ ችለናል። በአዲስ አበባም ወደ 13 በዛ ወቅት እንደነበሩ፣ ሐዋሳ፣ ጅማ፣ ደብረ ብርሃን እንደዚሁ ባሉ ትምህርት ቤቶች ቤተክርስቲያንና ቤተክርስቲያን ቀመስ በሆኑ ትምህርት ቤቶች ግዕዝ እንደ ትምህርት አይነት ከቅድመ መደበኛ ትምህርት ከህፃናት መዋያ እስከ ከፍተኛ እስከ 12ኛ ክፍል ድረስ እንደሚሰጥ አይተናል። ይሄ አንደኛው ነገር ነው። ከዛም ባሻገር የተለያዩ ዩኒቨርሲቲዎች ትምህርት ክፍሎችን ለመክፈት ከአንድ ኮርስ ባለፈ መረባረብ ላይ ጀምረዋል። በአሁኑ ወቅት ለምሳሌ ወሎ ዩኒቨርሲቲ ትላንትና ባለኝ መረጃ የመጀመሪያ ዲግሪ መርሃ ግብር ጀምሯል። ተማሪዎች እያስተማረ ነው። ይህ አንዱ ምርታ ነው። ጎንደርም ካሪክለም ጥናት ላይ ናቸው። ምንድን ነው በዲግሪ ካስተማር ነው በኋላ ተማሪው ምንድን ነው የሚሆነው? ስለዚህ በከምን ጋር አያይዘን ብንሰጠው ነው ውጤታ ማስተማር ብቻ ሳይሆን የተማረውን ሰው በየትኛው የስራ መስክ ነው የምናስተማረው ነው የሚሉ እያጠኑ ነው። ጎንደር፣ አክሱም ኦልሬዲ ባለፈው አመት ግንቦት ላይ ስርዓተ ትምህርቱ ተተችቷል። ስለዚህ በዚህ አመት ይጀመራል ብዬ ነው ተስፋ ማድረገው። ባለፈው አመት የተለያዩ ከየአካባቢ የሚገኙ ሰዎች ተጠርተው እኔንም ጨምሮ ሀሳብ እንድንሰጥበት ተደርጎ ነበር። አክሱም ዩኒቨርሲቲ ላይ እንደዚህ አይነት እንቅስቃሴ አለ። አድግራትም እንደዚሁ እንቅስቃሴ አለ። መቀሌ ዩኒቨርሲቲ ከፊሎ አንደኛ ይሄ ከልክ አዲስ አበባ ዩኒቨርሲቲ እንዳለው አይነት የጥንታዊ ጽሁፍ ጥናት ማዕከል በቅዱስ ያሬድ ስም የከፈተዋለ። እንደዚሁም ጥናት ከግዕዝ ጋር የተዛመዱ ጥናቶችም ተጀምረዋል። ባህር ዳር ዩኒቨርሲቲ እንደሰማ ነው በሁለተኛ ዲግሪ ደረጃ እያስተማረው ዲፓርትመንትም ራሱን የቻለ ትምህርት ክፍል ተከፍቷል። ከውጭ አንጻር ስናየው በተለይ ጀርመን፣ ጣሊያን፣ ፈረንሳይ አካባቢ ያለው ነገር ስናየው ገና ነን። ምክንያቱም እነሱ ትምህርት ክፍል ከፍተው ትልልቅ ፕሮፌሰሮችን አፍርተው የእኛ ሰዎች እየሄዱ ሁለተኛና ሶስተኛ ዲግሪ ስለ ግዕዝ ከነሱ ሲማሩ፣ እኛ ጋር ያለው መሰረቱ ላይ ግን ገና ነን። አሁንም ገና የሚቀሩን በጣም ረጅም መንገዶች አሉ። እነዚህን እንግዲህ እነዚህ ጉባኤዎች ያንን ያመጣሉ ብለን ነው ተስፋ ምናደርገው። ኢትዮጵያ ጥንታዊ ታሪክና ስልጣኔ የነበራት ሀገር ናት። ስለዚህም ብዙ የውጭ ሀገር ምሁራን ጥንታዊ ታሪኳን ለመመርመር ይገደዳሉ። ለዚህ ያግዛቸው ዘንድ ግዕዝን ያጠናሉ፣ ኮሌጆችን ያቋቁማሉ፣ ምርምር ያደርጋሉ። የጀርመንና የካናዳ ዩኒቨርሲቲዎች ለዚህ ምሳሌ ናቸው። ቀረብ ያለውን የካሊብና የተከታዮቹን ነገሥታት ታሪክ እንኳን ብንመረምር በሀገራችን ልጆች የተሰሩ መርከቦቻቸውን በራሳቸው ባህር ላይ ያንሳፍፉ እንደነበር የራሳችን ጸሐፊዎች ብቻ ሳይሆን የውጭ አገሮችም ጸሐፊዎች አስፍረውት ይገኛል። በብራና ላይ የሰፈሩ ጽሑፎች ብዙ የእውቀት ክምችት የያዙ ናቸው። በተለያዩ ቦታዎች ብልሽት ሳያገጥማቸው የሚገኙ አስደናቂ ቤተ ክርስቲያናትና ቤተ መንግሥቶች ውስጥ የተቀመጡ የግዕዝ መጻሕፍት ባዷቸውን አይደሉም። የቋጠሩትን እውነት የሚፈታ ውስጠ ምስጢራቸውን የሚተነትን አዋቂ
የቀኔ ዋቂ ያስፈልጋቸዋል። ስነ ፍጥረትን በተመለከተ የከዋክብት አሰፋፈርን፣ የምድር ጥልቀትን፣ የፀሐይና የጨረቃ ምህዋርን፣ የዝናብ ጉዞንና ትነትን፣ የመብረቅ ነገርጓድን፣ የሰዓት ወራፈንን የተመለከቱና የመመሪያ መሪያ ዑነታዎች በግዝ በተጻፉ ሰነዶች ውስጥ ይገኛሉ።